ሰላም ሰላም የኢትዮ ዓለም ክችን ተከታታዮች በሙሉ ሰላም ክርስቶስ ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ ለየት ባለው መንገድ ሶስት የጁስ አሰራሮችን ይዤላችሁ ብቅ ብያለሁኝ። እንግዲህ ወደ አሰራሩ እንገባለን። እስከ መጨረሻው ተከታተሉኝ። እዚህ ጋር እንደምታዩት የሚያስፈልጉኝ ፍሩትና ቬጅተብሎቹን አንድ ላይ በጣም ቆንጆ አድርጌ አጥቤ በቤኪንግ ፓውደር ለሶስት ደቂቃ ዘፍዝፌ አጥቤ ጨርሼ አሁን ጽድት ብሎልኝ ለእናንተ ላሳያችሁ ነው የመጣሁትኝ። እንደዚህ ማለት ነው። በጣም መታጠብ አለበት። የምነፋበት ነገር አለ በፍሩቱም ላይ እና በቬጅቴብል ላይ ፔስቲሳይድስ የሚባል ኬሚካል ይነፋሉና እሱን እንዲህ ጥሬ በምንበላበት ጊዜ በጣም ቆንጆ አድርገን አጥበን ማውጣት አለብን ማለት ነው። እሱ እዛ ጋር እንዳለ ሆኖ እዚህ ጋር ደግሞ ሌላው ግሬፕ ፍሩት አለኝ። ግሬፕ ፍሩትና ብርቱካኑ ተመሳሳይ ነው እዚህ ጋር እንደምታዩት፣ ግን በኋላ ልጬ አሳያችኋለሁ ማለት ነው። የመጀመሪያው ጁሳችን የምንሰራው ሰውነት ለመቀነስ የሚጠቅሙን ጁሶችን ነው የምንሰራው ማለት ነው። እዚህ ጋር ግሬፕስ ፍሩት አለኝ። ብርቱካንና ካሮትን ነው የምንሰራ። ይህን ጁስ ከቻላችሁ በቀን አንድ ብትጠጡት ሰውነት ለመቀነስ ስፔሻሊ ኦሬንጁን ባይጨመርበት ችግር የለም። በኦሬንጁ ፋንታ፣ በብርቱካኑ ፋንታ ዝንጅብል መጠቀም ትችላላችሁ። እኔ ግን ዛሬ በእንደዚህ በዛ ሰርቼ ስለነበረ ይሄኛውን ደግሞ ዛሬ በዚህ አይነቱ መልኩ ሰርቼ አሳያቸዋለሁ ማለት ነው። እኔ ተጠቅሜ በጣም ወድጀዋለሁኝ። ያው ይጠቅማል። ለሌሎቹም ሰው አድቫይስ አድርጌ ተጠቅመውበት ሪዛልት እያዩበት ነው። እናንተም ተጠቀሙት። ያው ግሬፕስ ፍሩት እንደምታውቁት ያው ፋት በርን ያደርጋል። ፋት በርን ብቻ ሳይሆን በተለያየ ኒውትሪንሶች፣ ፋይበር፣ አንቲኦክሲደንት የእንትን በጣም የዳበሩ ስለሆኑ ማለት ነው። እና በዛ ላይም ደግሞ ሃርት ዲዚዝ የልብ ችግር ያለብን ሰዎች ካለን ፕሪቨንት ያደርገናል፣ ፕሮቴክት ያደርግልናል ማለት ነው። እና ስትሮክም ከስትሮክም ፕሪቨንት ያደርጋል። ሰዎች እንደዚህ አይነት በሽ የጤና ችግር ያለባቸው ሰዎች እንደዚህ ሰርታችሁ ብትጠጡ ጥሩ ነው። ደግሞ በሳይንቲፊክም እንትን ሬኮግናይዝ የተደረገ ነው ማለት ነው። እዚህ ጋር ሁለት የተለያየ ከለር ነው የሚያሳየው። ያው ጁሰሬ እንትን አለው ሰፐሬት የሚያደርገው ፓርት አለው እና እሱን ለማደባለቅ እንደዚህ በኩባያ ላይ እጨምርና ይዋሃዳል ማለት ነው። ካለዛ ብርጭቆ ላይ እንደዛ ይደባለቃል፣ ግን እኔ በእንደዚህ አይነት መልኩ እንድዋህድልኝ ፈልጌ ነው እዚህ ላይ ጨመርኩት ማለት ነው። በጣም ጤናማ፣ በቀላሉ በቤታችን ውስጥ ማግኘት እንችላለን። እነዚህ ኢንግሪዲየንሶቹን ግብዓቶቻችንን አንድ ላይ አድርገን በእንደዚህ አይነት መልኩ ሰርተን መጠጣት እንችላለን። ጁሰር ባይኖራችሁ በብሌንደር ብሌንድ አድርጋችሁ መጠጣት ትችላላችሁ ማለት ነው። ፕሊስ ሞክሩትና ተጠቀሙበት። ይጠቅማል ብላችሁ ካሰባችሁ እንግዲህ ለሌላም ሼር አድርጉ ማለት ነው። የሁለተኛው ጁሰሬ ደግሞ ማሳያችሁ ለደም ብዛት የምጠቅም የጁስ አይነት ነው ማሳያችሁ። አፕል፣ ሰለሪ፣ ካሮት እና ፔር በዚህ ነው የምሰራው ዛሬ። ፕሊስ ቀላል ነው። ቤታችን ውስጥ በመድኃኒት ራሳችን ከምንትን ከምንል በእንደዚህ በናቹራል ነገር ሰርተን መጠጣትና ያለብን በሽታ በምግብ ማስወገድ እንችላለን ከእግዚአብሔር ጋር ማለት ነው። በስርዓቱ የምንጠቀም ከሆነ ማለት ነው። እና ሰውነታችንን በመድኃኒት ብቻ ማድከም ሳይሆን ቤታችን ውስጥ በምናገኘው ነገር እንደዚህ ሰርተን ሪሰርች አድርጋችሁ ስሩ። ለስኳር በሽታ፣ ለደም ብዛት የምጠቅም ጁሶች፣ ስሙዚዎች ምንድን ነው በቬጅቴብል በቃ እኛ ሰርች አድርገን ራሳችን መጠበቅ እንችላለን። ስንፍና ማስወገድ አለብን ማለት ነው። በጣም እንደምትወዱት እርግጠኛ ነኝ። ሞክሩትና ታዩታላችሁ ማለት ነው። በዚህ አጋጣሚ አዳዲስ ከሆናችሁ ለቻናሌ እንግዲህ ብቅ ብላችሁ ሰብስክራይብ በማድረግ አዳዲስ ነገሮችን እንዲህ ይጠቅማል ብዬ ያሰብኩትን ነገሮችን በምለቅበት ጊዜ ቶሎ ለእናንተ ይደርሳል ማለት ነው። እዚህ ጋር ሁለተኛው ጁሴን በእንደዚህ አይነት መልኩ ሰርቼ ጨርሻለሁኝ። በጣም በጣም ሪች ነው። በጣም በእውነት እኔ በጣም ወደድኩት።
እንደምትወዱት በጣም እርግጠኛ ነኝ። ይሄ ጁስ አንድ ላይ ኮምባይን ሲደረግ የምናገኘው ጥቅሞች ቫይታሚን ኬ፣ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን በብዙ ቫይታሚኖች የበለጠጉ ስለሆነ ትጠቀሙበታላችሁ እና ፉል ኦፍ ኤነርጂ ነው። ኤነርጂ ይሰጠናል። ያው እንደነገርኳችሁ ስኳር ደም ብዛት ያለባቸው ሰዎች በእንደዚህ አይነት መልኩ ቢጠቀሙ ጥሩ ነው። ለዳያቤቲክም ጥሩ ነው። ለምን ናቹራል ስዊት ነው። አንዳንዴ ቆይ አንድ ቪዲዮ ሰርቼ አቀርብላችኋለሁ ለስኳር ታማሚዎች ምን አይነት ፍሩቶች እና ምን አይነት ስሙዚዎችን ወይም ደግሞ ጁሶችን ሰርቶ እንድጠጡ የሚያሳይ አሳያችኋለሁ ማለት ነው። ሶስተኛው እና የመጨረሻው ለዳይጀስቲቭ ሲስተማችን አሪፍ የሆነ የጁስ አይነት ነው ማሳያችሁ። እዚህ ጋር ኩኩምበር፣ ሰለሪ እና አፕል አለኝ። በጣም በጣም ሪፍሬሽንግ ፉል ኦፍ ኒውትሪን ዲሃይድሬት የሚያደርገን በሚነራል በፖታሲየም ማግኔዚየም በቃ ምን ልበላችሁ በብዙ ነገር ጥቅሙን አንድ ላይ እንዲኮምባይን ሲደረግ በጣም ብዙ ጥቅሞችን እናገኝበታለን። እና ይሄኛውም ብላድ ፕሬሸራችንን ባላንስ ያደርጋል። እንግዲህ እንደምታዩ ከአፕል በስተቀር ሌሎቹ ያን አክል ናቹራል ስዊትነር የላቸውም ማለት ነው። ስኳር ወይም ደግሞ ስዊትነርስ ወይም ደግሞ ማር ከምንጨምር በእንደዚህ በፍሩቶቹ አጣፍጠን መጠጣት ቤታችን ውስጥ መጠጣት እንችላለን። ለሳምፕል ያክል ነው ማሳያችሁ ያለው። እኔ ሁሌ ጁስ እሰራለሁኝ ቤቴ ውስጥ አይጠፋም ጁስ ማለት ነው። ይሄ ደግሞ በእንደዚህ አይነት መልኩ አይታችሁ ብትጠቀሙበት አምሹር ትሰራላችሁ። እንግዲህ ዲስከቨርና ኤክስፐሪመንት ማድረግ ነው እንደ ሁል ጊዜውም እንደምለው ማለት ነው። በጣም የሚያምር በጣም ጤናማና ሲምፕል በሆነ መንገድ በቤታችን ውስጥ በእንደዚህ አይነት መልኩ ሰርተን መጠጣት እንችላለን። ልጆች ካላችሁ ደግሞ ፕሊስ ከልጆቻችሁ ጋራ በቃ ኢንጆይ እያደረጋችሁ ትሰራላችሁ። እነሱም ለራሱ የማይበሉትን ቬጅተብል እና ፍሩቶችን በእንደዚህ በጁስ መልክ መስጠት እንችላለን ማለት ነው። ራሳችን መጠበቅ አለብን። እንግዲህ እንደምታዩት በመድኃኒት ብቻ ሳይሆን በምግብ ለራሱ ራሳችንን ሰውነታችን መጠበቅ እንችላለን። እቤታችን በምናገኘው ኦርጋኒክም ሆነ ነን ኦርጋኒክ ፍሩቶችን በደንብ አጥበን መጠቀም እንችላለን ማለት ነው። እንደምታዩት በጣም ቫይብረንት የሆኑ የሚያምሩ ጤናማና በጣም ቀላል የጁስ አሰራርን እኔ ይዤላችሁ ብቅ ብያለሁኝ ማለት ነው። እንግዲህ ላይክ የምትሏን እንዳትረሱ፣ ከወደዳችሁ ኮመንት ደግሞ አስቀምጡልኝ። ደግሞ ለሌሎቹ ይጠቅማል ብላችሁ ካሰባችሁ ሼር በማድረግ ለሌሎቹም አዳርሱ ማለት ነው። እኔ እንግዲህ ዛሬ በእንደዚህ አይነት በሚያምር በሚያስጎመጅል መልኩ ሰርቼላችኋለሁ ብዬ አስባለሁኝ። እኔ በእንደዚህ ስቶር አደርጋለሁ። ከታች እንደምትመለከቱት በቃድ ግን ፍሪጅ ውስጥ አትሊስት ለሁለት ለሶስት ቀን ማስቀመጥ እንችላለን። ለምን ሎንግ ላይፍ ሼልፍ የለውም እንደምናውቀው ሁላችንም። ፕሪቨንት የሚያደርገው ለረጅም ጊዜ የሚቀመጥ እንትን የለውም፣ ኬሚካል የለውም ማለት ነው። ፍሬሽ የሆኑትን ነገሮችን በእንደዚህ አይነት ነገር መንገዱ ሰርተን በቤታችን ውስጥ መጠቀም ለልጆቻችንን መስጠት። የጤና ችግር አለብን ደግሞ በመድኃኒት ብቻ ሳይሆን በእንደዚህ አይነት መልክ በምግቦች ራሳችን ቢውልድ ማድረግ እንዳለብን ሰርቼላችሁ ጨርሻለሁኝ ማለት ነው። እንደማንኛውም ጊዜ ስለተባበራችሁኝ ጊዜያችሁን ሰውታችሁ ከኔ ጋር ስለቆያችሁ ከልቤ አመሰግናችኋለሁኝ ማለት ነው። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ባለንበት አገራችንን ጠብቆ ከክፉ ሁሉ ነገር ሰውሮ ከመጣብን መቅሰፍት እሱ አድኖን ወደ ኖርማል የምንለው የህይወታችን መንገድ እንድንመለስ እግዚአብሔር አምላክ ኢትዮጵያ ሀገራችንን ይጠብቅልን። ሰላም፣ ፍቅር፣ አንድነቱን ይስጠን። ባለንበት ቦታ ሁሉ ክርስቶስን በየሃይማኖታችን በየተለያየ ቋንቋችን እናመስግነው፣ እንለምነው ቁጣው እንዲያጥርልን ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ።